ሰላም እንዴት ናችሁ? ይህ ዋይ ኤዱኬሽናል ቲዩብ ነው። ይህ ቻናል የተለያዩ የሃይስኩል እና የዩኒቨርሲቲ ኮርሶች ቲዩቶሪያል ቪዲዮ የሚለቀቅበት ቻናል ስለሆነ ተማሪዎች ሰብስክራይብ በማድረግ ቤተሰብ እንድትሆኑ ስል ጠይቃለሁ። በተጨማሪም ለጓደኞቻችሁ ሼር ማድረግ፣ ቪዲዮን ከወደዳችሁት ደግሞ ላይክ ማድረግና የደወል ምልክቷን መጫን እንዳትረሱ። ይህንን ፓወርፖይንት ለማንበብ የምትፈልጉት ከሆነ ደግሞ ዲስክሪፕሽን ቦክስ ላይ የቴሌግራም ቻናል ሊንክ አስቀምጣለሁኝ። ቴሌግራም ቻናሉን ጆይን በማድረግ ፓወርፖይንትን ከቴሌግራም ቻናሉ ማግኘት ትችላላችሁ ማለት ነው። አሁን ቀጥታ ወደ ዛሬው ቱቶሪያል ቪዲዮአችን እንሄዳለን። የዛሬው ቱቶሪያል ቪዲዮአችን የ11ኛ ክፍል ኢኮኖሚክስ ቻፕተር 3 ፓርት 3 ነው። በባለፈው ቪዲዮአችን ቻፕተር 3 ፓርት 2 አይተን ነበር። ዛሬ ደግሞ ቻፕተር 3 ፓርት 3 አይተን ቻፕተሩን አጠቃላለን ማለት ነው። ለማስታወስ ያክል በባለፈው ቱቶሪያል ቪዲዮ ያየነው ስለ ኖሚናል ጂዲፒ እና ሪል ጂዲፒ፣ ስለ ጂዲፒ ዲፈረንሻል፣ ስለ ኮንሱመር ፕራይስ ኢንዴክስ እና ስለ ጂዲፒ ዲፍሌተር እና ስለ ኮንሱመር ፕራይስ ኢንዴክስ ዲፈረንስ ነው ማለት ነው። እንዲሁም ደግሞ ስለ ኢንካም ፍሎ አይተናል፣ ወይም ደግሞ ሰርኩላር ፍሎ ሞዴል ኦፍ ኢንካም አይተናል ማለት ነው። ዛሬ ደግሞ የምናየው አዘር ሜዠርስ ኦፍ ናሽናል ኢንካም አካውንትስ፣ ናሽናል ኢንካም አካውንት ሜዠር የምናደርግባቸው ሌሎች ሜቶዶች ናቸው ማለት ነው። ሌሎች ምን ሜቶዶች አሉ? ናሽናል ኢንካም አካውንትን ግን ሜዠር ማድረግ የምናደርግባቸው ቅድም ሜዠር ያደረግንባቸው ለምሳሌ ጂዲፒ እና ጂኤንፒ አይተን ነበር፣ ግሮስ ዶሜስቲክ ፕሮዳክት እና ግሮስ ናሽናል ፕሮዳክት። አሁን ደግሞ ከነሱ የተለዩ ሌሎች ናሽናል ኢንካም አካውንት ግን ሜዠር የምናደርግባቸው ሜቶዶች እናያለን። the first measurement of national income account is that net domestic products. net domestic product የመጀመሪያው ናሽናል ኢንካም አካውንት ግን ሜዠር የምናደርግበት ምንድነው? አዘር አካውንት ነው ማለት ነው። it represented by NDP ምንድነው? ኔት ዶሜስቲክ ፕሮዳክት ማለት ነው። as the name indicates ኔት ማለት ምንድነው? የተጣራ። ዶሜስቲክ ምንድነው? የሀገር ምርት ማለት ነው። የተጣራ በሀገሪቱ ውስጥ የተመረተ ምርት ምን ይባላል? ኔት ዶሜስቲክ ፕሮዳክት ይባላል ማለት ነው። ኔት ዶሜስቲክ ፕሮዳክት ኢኳልስ ግሮስ ዶሜስቲክ ፕሮዳክት ማይነስ ዘ ካፒታል ኮንሰምፕሽን አላዋንስ ኦር ዲፕሪሺዬሽን። ኔት ዶሜስቲክ ፕሮዳክት ማለት ጂዲፒ ሲቀነስ ዲፕሪሺዬሽን ነው። ጂዲፒ ሲቀነስ ዲፕሪሺዬሽን። ኔት ዶሜስቲክ ፕሮዳክት ምንድነው? it is the difference between gross domestic product and capital consumption allowance or depreciation። ስለዚህ ኔት ዶሜስቲክ ፕሮዳክት የምንለው ግሮስ ዶሜስቲክ ፕሮዳክት ሲቀነስ ዲፕሪሺዬሽን ነው። ዲፕሪሺዬሽን ስንቀንስለት ምን ይሆናል ማለት ነው? የተጣራ ይሆናል። ግሮስ የነበረውን ኔት ይሆናል ማለት ነው። ኔት ይሆናል። ማቴማቲካሊ it is written as follow። ማቴማቲካሊ እንደዚህ መጻፍ ይችላል። ኔት ዶሜስቲክ ፕሮዳክት ኢኳልስ ቱ ግሮስ ዶሜስቲክ ፕሮዳክት ማይነስ ካፒታል ኮንሰምፕሽን አላዋንስ ኦር ዲፕሪሺዬሽን። ሶ ኔት ዶሜስቲክ ፕሮዳክት ኢኳልስ ቱ ጂዲፒ ማይነስ ዲፕሪሺዬሽን። ጂዲፒ ማይነስ ዲፕሪሺዬሽን። ሶ ጂዲፒ ኢኳልስ ቱ ኔት ዶሜስቲክ ፕሮዳክት ፕላስ ዲፕሪሺዬሽን። ጂዲፒን ደግሞ አዟዙር እንደዚህ ኢንተርቼንጅ ስናደርገው ጂዲፒ ኢኳልስ ቱ ኔት ዶሜስቲክ ፕሮዳክት ፕላስ እዚህ ጋር ማይነስ ስለነበረች ፕላስ ካፒታል ኮንሰምፕሽን አላዋንስ ኦር ዲፕሪሺዬሽን ማለት እንችላለን። ስለዚህ ኔት ዶሜስቲክ ፕሮዳክትን ካልኩሌት አድርጎ ከተባላችሁ ጂዲፒ እና ዲፕሪሺዬሽን ይሰጣችኋል። ስለዚህ ሁለቱን ታቀናንሳላችሁ። ወይም ደግሞ ኔት ዶሜስቲክ ፕሮዳክት እና ዲፕሪሺዬሽን ተሰጥቷችሁ ጂዲፒን ካልኩሌት አድርጉ ከተባላችሁ ጂዲፒ ኢኳልስ ቱ ኔት ዶሜስቲክ ፕሮዳክት ፕለስ ካፒታል ኮንሰምፕሽን አላዋንስ ይብላችሁ ወይም ደግሞ ዲፕሪሺዬሽን ጋር ትደምራላችሁ ማለት ነው። በእንደዚህ አይነት መንገድ ካልኩሌት ማድረግ ትችላላችሁ። ኔት ዶሜስቲክ ፕሮዳክት እና ግሮስ ዶሜስቲክ ፕሮዳክት ተሰጥቷችሁ ዲፕሪሺዬሽንን ካልኩሌት አድርጉ ብትባሉ ደግሞ ምን ታደርጋላችሁ? ዲፕሪሺዬሽን ኢኳልስ ቱ ግሮስ ዶሜስቲክ ፕሮዳክት ማይነስ ኔት ዶሜስቲክ ፕሮዳክት። ከግሮስ ዶሜስቲክ ፕሮዳክቱ ላይ ኔት ዶሜስቲክ ፕሮዳክቱን ስንቀንስ ማን እናገኛለን? ዲፕሪሺዬሽንን እናገኛለን ማለት ነው። ዲፕሪሺዬሽንን እናገኛለን። The second measures of national income account is national income። ናሽናል ኢንካም የምንለው ደግሞ ሁለተኛው ናሽናል ኢንካም አካውንትን ግን ሜዠር የምናደርግበት አዘር ሜዠርመንት ነው ማለት ነው። ናሽናል ኢንካም ኢኳልስ ቱ
the sum of payment which are received by resource owners. ናሽናል ኢንካም የምንለው እያንዳንዱ ሪሶርስ ኦውነር የተቀበለው ምንድነው ፔይመንት ነው። ከሪሶርሶች ያገኘነው ፔይመንት። it is like income approach of measuring national income. ናሽናል ኢንካም የምንለው ኢንካም አፕሮች ኦፍ ሜዠሪንግ ጂዲፒ ኦር ጂኤንፒ ጋር ተመሳሳይነት አለው ማለት ነው። ስለዚህ ናሽናል ኢንካም ኢኳልስ ቱ ዘ ሰም ኦፍ ኢንካም ሪሲቭድ ፍሮም ኤች ፋክተር ኦፍ ፕሮዳክሽን ባይ ኦውነርስ። በእያንዳንዱ ኦውነርስ ለፋክተር ኦፍ ፕሮዳክሽናችን ከፋክተር ኦፍ ፕሮዳክሽናችን የተቀበልነው ሪሲፕት ምንድነው? ናሽናል ኢንካም ነው ማለት ነው። ሶ ናሽናል ኢንካም የምንለው ከፋክተር ኦፍ ፕሮዳክሽን የምንቀበለው ኢንካም ነው ማለት ነው። It is total income earned by Ethiopian citizens and businesses, no matter where they reside or are located. As the name indicated, national means it concerned with nationality or citizenship. ይሄኛው ከናሽናሊቲ እና ከሲቲዝንሺፕ ወይም ደግሞ ከዜግነት ጋር የተያያዘ ነገር ነው። ምንድነው ናሽናል ኢንካም የምንለው የሀገሪቱ ዜጎች ቶታል የተቀበሉት ኢንካም ነው። የሀገሪቱ ዜጎችና ቢዝነሳቸው የተቀበለው ቶታል ኢንካም የትም ይመረት ምንድነው ማተር አያደርገውም። አውሮፓ ይመረት፣ ኤዥያ ይመረት፣ አፍሪካ ይመረት፣ አሜሪካ ይመረት ምንም ማተር አያደርገውም። ስለዚህ ዋናው ነገር ምንድነው ማለት ነው ይሄኛው በሀገሪቱ ዜጎች የተቀበልነው ፋክተር ፔይመንት ብቻ ነው መሆን ያለበት። ኢትዮጵያውያን ኢትዮጵያ ውስጥ የተቀበሉት ፋክተር ፔይመንት ሲደመር ኢትዮጵያውያን ሌላ ውጭ ሀገር ላይ ሄደው የተቀበሉት ፋክተር ፔይመንት ምንድነው ማለት ነው? ናሽናል ኢንካም ነው ማለት ነው። ስለዚህ ናሽናል ኢንካም ባውንደሪ አፌክት አያደርገውም። ናሽናል ኢንካም ባውንደሪ አፌክት አያደርገውም። it is the sum of the payment for resources that means land, labor, capital and entrepreneurship ምንድነው ይሄኛው ከእያንዳንዱ ሪሶርስ የተቀበልነው ፔይመንት ድምር ውጤት ነው። ከላንድ የተቀበልነው፣ ከሌበር የተቀበልነው፣ ከካፒታል የተቀበልነው፣ ከኢንተርፕረነርሺፕ የተቀበልነው እያንዳንዱ ፔይመንት ድምር ውጤት ነው ማለት ነው። it equals to income that received by workers like wage, rent payment, profit and net interest. ስለዚህ national income is the sum of wage, rent, profit and net interest. ሶ ናሽናል ኢንካም ማለት ከአራቱ ፋክተር ኦፍ ፕሮዳክሽን የምንቀበላቸው ምኖች ናቸው? ሪዋርዶች ድምር ነው ማለት ነው። ታስታውሱ ከሆነ ለወርከርስ ወይም ደግሞ ለሌበር ሪዋርዱ ዌጅ ነው፣ ለመሬት ሪዋርዱ ረንት ነው፣ ለካፒታል ሪዋርዱ ምንድነው? ኢንተረስት ነው፣ ለኢንተርፕረነር ሪዋርዱ ፕሮፊት ነው ብለናል። ስለዚህ ከነዚህ ከአራቱ ፋክተር ኦፍ ፕሮዳክሽን የምንቀበለው ሪዋርድ ድምር ውጤት ናሽናል ኢንካም ይባላል። it is not affected by the boundary or it is not matter what I mean where they are produced or where they are earned. የትም ይገኝ የትም ይመረት ምንድነው? ነቲንግ ነው። ዋናው it is concerned with nationality or citizenship ከዜግነት ጋር የተገናኘ ነገር ነው ማለት ነው፣ ከስሙም ለመረዳት እንደምንችለው። ስለዚህ ናሽናል ኢንካም ኢኳልስ ቱ ኮምፐንሴሽን ኦፍ ኤምፕሎይስ ፕለስ ፕሮፕሪየተርስ ኢንካም ፕለስ ኮርፖሬት ፕሮፊትስ ፕለስ ሬንታል ኢንካም ፕለስ ኔት ኢንተረስት። ሶ national income is the sum of those 5 components. The first component is compensation of employee. The second component is proprietor's income. The third component corporate profits. The fourth component is rental income, and the fifth component is net interest. So national income is the sum of those 5 components. That means national income equals to compensation of employee plus proprietor's income plus corporate profit plus rental income plus net interest. So the sum of these 5 components equals to national income. Now let us see each by each of each components. እያንዳንዱ ኮምፖነንት አንድ በአንድ እናያለን ማለት ነው። The first component is compensation of employees. What does mean compensation of employees? This consists of wages and salaries which are paid to employees.
plus employers contribution to social security and monetary value of other forms of benefits. So compensation employee means monetary value of payment to employees or laborers like wage and salary. ስለዚህ compensation employee የምንለው ለላቦር የተከፈለው ሪዋርድ ነው። it include wage or salary wage እና salary ምንድናቸው ማለት ነው? compensation employee ይባላሉ። መጀመሪያ ናሽናል ኢንካም ማለት ከእያንዳንዱ ፋክተር ኦፍ ፕሮዳክሽን የተቀበልነው ኢንካም ነው ብለናል። ስለዚህ ከሌበር የተቀበልነው ኢንካም ወይም ደግሞ ፔይመንት ምን ይባላል? ዌጅ ወይም ደግሞ ሳላሪ ነው ማለት ነው። the second component is proprietor income. what does mean proprietor? Proprietor means a single owners or self-employed individuals. proprietor ማለት single owner ወይም ደግሞ self-employed individual ማለት ነው። ታስታውሱ ከሆነ there are three types of business organization. The first one is sole proprietorship, the second is corporation, and the third one is partnership. Then sole proprietorship ማለት business is owned by a single individual. So proprietor income is income that received by individual person or that received by self-employed individuals. It is a type of business or a type of profit. It is a type of profit that earned by self-employed individuals. So proprietor income is include all forms of income that is earned by self-employed individuals. ከአንድ self-employed ወይም ደግሞ ራሱን ስራ ካስያዘ ሰው የሚገኝ እያንዳንዱ ኢንካም proprietor income ይባላል። The third component is corporate profits. What is corporate profit? It includes all the income that is earned by the stakeholders of corporation. corporate profit የምንለው በእያንዳንዱ ስቴክሆልደር ወይም ደግሞ ሼርሆልደር ወይም ደግሞ አክሲዮን የገዛ ቦንድ የገዛ አካል ምንድን ያገኘው ኢንካም ነው። corporation means ምንድነው? that is business organization owned by legal entity, separate legal entity ያላቸው የተለያዩ greater than or equals to 2 የሆኑ ፐርሰኖች ተደራጅተው የሚመሰርቱት ምንድነው? የቢዝነስ ኦርጋናይዜሽን ነው። ስለዚህ ኮርፖሬት ፕሮፊት የምንለው እያንዳንዱ ሼርሆልደር ወይም ደግሞ እያንዳንዱ ስቶክሆልደር የሚያገኘው ኢንካም ድምር ነው ማለት ነው። some of the profit of corporation are paid in the form of dividend. ከዛ ኢንካም ላይ የሆነ አማውንት ምን ይደረጋል? ዲቫይደንድ ይደረጋል። that means profit earned for each individual stakeholder or each individual shareholder እያንዳንዱ shareholder ምን ይደረጋል? ዲቫይድ ይደረጋል። some are kept within the firm's financial investment. ግማሹ ደግሞ ለፊርሙ ፋይናንሻል ኢንቨስትመንት ይቀመጣል። this is known as undistributed profit or retained earnings. ይሄኛው ደግሞ undistributed profit ወይም ደግሞ retained earning ይባላል። ሌላው ደግሞ some are used to pay corporate income tax or corporate profit tax. ሌላው ደግሞ ፖርሽን ምንድነው? የኮርፖሬቱን ፕሮፊት ታክስ ለመክፈል ስፔንድ እናደርጋለን ማለት ነው። ስለዚህ ኮርፖሬት ፕሮፊት 3 ኮምፖነንቶች አሉት። የመጀመሪያው ዲቫይደንድ ነው፣ ሁለተኛው ሪቴይንድ ኤርኒንግ ነው፣ ሶስተኛው ደግሞ ኮርፖሬት ፕሮፊት ታክስ ነው። ስለዚህ እነዚህ ሶስቱን ስንደምር የምናገኘው ኮርፖሬት ፕሮፊት ነው። ስለዚህ ኮርፖሬት ፕሮፊት ማለት ምንድነው? it is all incomes that earned by each shareholder or stakeholder of the corporation. እያንዳንዱ የኮርፖሬሽኑ ሼርሆልደር ወይም ደግሞ ስቴክሆልደር የሚቀበለው ኢንካም ምን ይባላል? ኮርፖሬት ፕሮፊት ይባላል። ኮርፖሬት ፕሮፊት 3 ኮምፖነንቶች አሉት። የመጀመሪያው ዲቫይደንድ ነው። ዲቫይደንድ ማለት ለእያንዳንዱ ሼርሆልደር የምናካፍለው ትርፍ ነው። ትርፉን ሰም አማውንቱን ወስደን ለእያንዳንዱ ሼርሆልደር ስናካፍል ዲቫይደንድ ይባላል። ሪቴይኒንግ ኤርኒንግ ደግሞ ማለት የሆነ አማውንት ኦፍ መኒ ከፕሮፊታችን ለቢዝነሱ ወይም ደግሞ ለኢንቨስትመንት የምናስቀምጥ ከሆነ ሪቴይኒንግ ኤርኒንግ ይባላል። ኮርፖሬት ፕሮፊት ታክስ የምንለው ደግሞ ለገቨርንመንት ታክስ የምንከፍልበት ፖርሽን ኦፍ ኢንካም ነው ማለት ነው።
The fourth component is personal rental income. Personal rental income ምንድን ነው? This is income that is received by individuals for the use of their non-monetary assets such as land, house and offices. Personal rental income ማለት እያንዳንዱ ኢንዲቪጁዋል ቤቱን መሬቱን እንዲሁም ደግሞ ቢሮውን በማከራየት የሚያገኘው ኢንካም ነው። So it is income that received by individuals from their asset ከራሱ አሴት ወይም ደግሞ ከራሱ ገንዘቦች እቃዎች ምን የሚያደርገው ነው የሚቀበለው ኢንካም ነው ማለት ነው። ለምሳሌ ቤት አሴት ነው፣ ላንድ አሴት ነው፣ ኦፊስ አሴት ነው፣ የተለያዩ ኢኩዊፕመንቶች አሉ፣ ማሽነሪዎች፣ እነሱ አሴት ናቸው። እነሱን አከራይቶ የሚቀበለው ኢንካም ፐርሰናል ረንታል ኢንካም ይባላል። So personal rental income is an income that received by individuals from rented of assets such as land, house, office, equipment, machineries, etc. So personal rental income የምንለው ቤታችንን፣ መሬታችንን፣ እንዲሁም ቢሮአችንን፣ ሌሎች ማሽነሪዎችን በማከራየት የምናገኘው ኢንካም ነው ማለት ነው። The fifth component is net interest. What is net interest? The interest income which is received by Ethiopian households and government minus the interest they paid out to the rest of world. ኔት ኢንተረስት ማለት የኢትዮጵያ ሃውስሆልድ እና ገቨርንመንቶች ያገኙት ኢንተረስት ሲቀነስ ገቨርንመንት እና የኢትዮጵያ ሃውስሆልዶች ለውጭ የከፈሉት ኢንተረስት ማለት ነው። So net interest is the difference between interest received from abroad and interest paid to abroad. ኢንተረስት ከረስት ኦፍ ወርልድ ያገኘነው ኢንተረስት ሲቀነስ ለረስት ኦፍ ወርልድ የከፈልነው ኢንተረስት ምንድነው? ኔት ኢንተረስት ነው ማለት። ስለዚህ net interest means the difference between interest received from rest of world and interest paid for rest of world. ስለዚህ net interest greater than 1 greater than it is positive greater than 1 ምናምን ከሚል ፖዚቲቭ ኔጌቲቭ የምንለው ነገር እናይ። net interest is positive. It shows that interest received from abroad is higher than interest paid to abroad. Then ምንድነው? It is desirable outcome. net ኢንተረስታችን ፖዚቲቭ ከመጣ desirable የሆነ outcome ነው። If net interest equals to negative, it equals to negative, net interest received from rest of world less than interest paid for rest of world, then interest paid to rest of world greater than interest received from rest of world. This shows that it is not desirable outcome. It shows us deficit. Then ምንድነው? ኔት ኢንተረስታችን ኔጌቲቭ ከመጣ ዲፊሲት ነው ማለት ነው። ኔት ኢንተረስታችን ፖዚቲቭ ከመጣ ምንድነው? ሰርፕለስ አለ ማለት ነው። if net interest equals to 0, this shows that ምንድነው? it is balance of interest. የኢንተረስት ምንድነው አለ ማለት ነው? ባላንስ አለ ማለት ነው። ባላንስ አለ ማለት ነው። አሁን እዚህ ጋር ኔት ኢንተረስት ማለት ከሌላው ዓለም ያገኘነው ኢንተረስት ሲቀነስ እኛ ለሌላው ዓለም የከፈልነው ኢንተረስት that means it is the difference between interest received from rest of world and interest paid for rest of world. That means net interest equals to interest received from rest of world minus interest paid for rest of world. So net interest is calculated like this. net interest እንደዚህ ካልኩሌት ማድረግ እንችላለን። ስለዚህ national income is the sum of compensation of employee, proprietor income, corporate profit, personal rental income and net interest. ስለዚህ ናሽናል ኢንካም የምንለው የዌጅ ሲደመር ፕሮፕሪየተር ኢንካም ወይም ደግሞ ፐርሰናል ፕሮፊት ሲደመር ኮርፖሬት ፕሮፊት ሲደመር ፐርሰናል ረንታል ኢንካም ሲደመር ኔት ኢንተረስት፣ እነዚህን 5 ነገሮች ደምረን የምናገኘው ውጤት ምን ይባላል? ናሽናል ኢንካም ይባላል። ስለዚህ መጀመሪያ በመግቢያ ላይ እንደተነጋገርነው ናሽናል ኢንካም ሚንስ income received from payment of factor of production. ከፋክተር ኦፍ ፕሮዳክሽን ፔመንት የተቀበልነው እያንዳንዱ ኢንካም ይባላል ናሽናል ኢንካም ይባላል። it is not affected by boundary. በባውንደሪ አፌክት አይደለም። it is highly concerned with nationality ላይ ዲፔንድ ይሆናል ማለት ነው። ዲፔንድ ይሆናል። The third other measurement of national income account is personal income. personal income ሶስተኛው
ናሽናል ኢንካምን ሜዠር የምናደርግበት ሜተር ነው ማለት ነው። ፐርሰናል